ሰላም ጋይስ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ ቻት ጂቲፒ እንዴት በኮምፒውተራችን እንዲሁም ደግሞ በስልካችን አክሰስ እንደምናደርግ እናያለን። ቻት ጂፒቲ 4ን በቀላሉ በስልካችሁ ወይም ደግሞ በኮምፒውተራችሁ አክሰስ የምታደርጉበት ፊት ለፊት እንደምታዩት አሪፍ ዌብሳይት ይዤላችሁ መጥቻለሁ። ሪዛልቶችንም እናንተ በፈለጋችሁበት ዌይ ማግኘት ትችላላችሁ ማለት ነው። ስለዚህ መጀመሪያ ሊንክ ውስጥ ጆይን ታደርጋላችሁ። ወደዚህ ሊንክ ትሄዳላችሁ። gtpgo.ai ዌብሳይት ላይ ትሄዳላችሁ። ይሄኛው ልክ እንደ ጉግል ሰርች ኢንጂን ነው። እዚህ ሰርች ኢንጂን ላይ በቀላሉ የኤአይ ወይም ደግሞ ኤአይ የቻት ጂፒቲ አይነት ተመሳሳይ መልሶችን በስተጎን በኩል ታገኛላችሁ። አሳያችኋለሁ እንዴት እንደሆነ። የዚህን የዌብሳይት ወይም ሰርች ኢንጂን ሊንክ ዲስክሪፕሽን ስር ላይ ድሮፕ አድርገላችኋለሁ። ዛሬ ገብታችሁ ቼክ ማድረግ ትችላላችሁ። እዚህ ላይ እንደገባችሁ ወይም ደግሞ ከታች ያለው ሊንክ ክሊክ እንዳደረጋችሁ በዚህ መልኩ ነው ይመጣላችሁ። ስለዚህ እዚች ጋር ሰርች ማድረጊያው ላይ የፈለጋችሁትን ነገር መጻፍ ትችላላችሁ። የፈለጋችሁትን ጥያቄ መጻፍ ትችላላችሁ። ለምሳሌ እኔ write an essay about Ethiopian culture ስለ ኢትዮጵያን ካልቸር ኢሴ መጻፍ ከፈለኩኝ even you can specify the amount of word ለምሳሌ amount of wordንም specify ማድረግ ይችላልችሁ። write maybe 2000 word ኢሴ about ኢትዮጵያን ካልቸር ብዬ ሰርች ባረግለት ያው ይሄ ሰርች ኢንጂን ነው። ስለዚህ ለሰርች ኢንጂኑ የሚሰጣችሁ መልስ በስተግራ በኩል ወይም ደግሞ እዚህ አካባቢ ታገኙታላችሁ ማለት ነው። እንዲሁም ደግሞ የቻት ጂቲፒ እንደምታዩት እዚህ ጋር የቻት ጂቲፒ 4 ሪስፖንሱን ደግሞ በስተቀኝ በኩል ታገኙታላችሁ ማለት ነው። እንደምታዩት እዚህ ጋር ስለ ኢትዮጵያን ካልቸር ኢሴ እየጻፈልኝ ነው ማለት ነው። እዚህ ጋር እንደምታዩት እየጻፈ ነው። ስለዚህ ጀስት ጠብቃችሁ ምን ማድረግ ትችላላችሁ? ኮፒ ማድረግ ትችላላችሁ ማለት ነው። ይሄኛው እስከሚጽፍ ድረስ እንደምታዩት ስቲል እየጻፈ ነው። እስከሚጽፍ ድረስ መጠበቅ ትችላላችሁ። እዚህ ጋር ምናልባት እንደዚህ አይነት ሜሴጅ ከመጣ አም ኖት ሮቦት ምትሏን ክሊክ ማድረግ ትችላላችሁ። እዚህ ጋር የጉግል ሰርች ሪዛልቶች ይመጡላችኋል። በስተቀኝ በኩል ደግሞ የቻት ጂቲፒ መልሶችን ማግኘት ትችላላችሁ በቀላሉ። እንደምታዩት እዚህ ጋር 2000 ወርዶችን እየጻፈልኝ ነው። በጣም አሪፍ ነው። እንደምታዩት ከኢትዮጵያን ካልቸር ከአርክና ከአርኪቴክቸር አንጻር፣ ከሪሊጅን አንጻር እንዲሁም ደግሞ እዚህ ጋር እንደምታዩት ከላንጉዌጅና ከኤትኒክ ግሩፕ አንጻር በጣም ብዙ ዲቴል ዲስክራይብ እያደረገ ነው የሚጽፍልኝ ማለት ነው። ሌላ ምሳሌ ወስጄ ያሳያችኋለሁ። እንደምታዩት ዳውንሎድ ማድረግ ትችላላችሁ ወይም ደግሞ ቴክስቱን ኮፒ አድርጋችሁ ሌላ ቦታ ላይ ፔስት ማድረግ ይችላልችሁ። ሌትስ ሴይ ወርድ ላይ ወይም ደግሞ ኖትፓድ ላይ ካላችሁ አሳይመንታችሁን ወርድ ላይ የምትሰሩ ከሆነ እዛ ላይ ፔስት ማድረግ ይችላልችሁ ወይም ደግሞ ኖትፓድ ላይ ፔስት እንደምታዩት ፔስት ያደርግላችኋል ማለት ነው። ስለዚህ አንዳንድ ሊንኮችን ዲሊት እያደረጋችሁ ኢሲዮን ጽፋችሁ ሰሚት ማድረግ ትችላላችሁ ማለት ነው። በዚህ መልኩ ኮፒ ማድረግ ይችላልችሁ። ኢቭን ኮዶችንም ይጽፍላችኋል ማለት ነው። ስለዚህ ሌትስ ሴይ ራይት የፕሮግራም መጻፍ ከፈለጋችሁ C++ program dot find let's say ምንድነው ያልኩት ያሉት የC++ ፕሮግራም ጻፍልኝ ያልኩት ነው። ምን የሚጽፍ ወይም ደግሞ ምን ፕሮብሌም ሶልቭ እንደሚያደርግ እዚህ ጋር መጻፍ ትችላላችሁ። dot find let's say factorial of a given number calculate የሚያደርግ ፕሮግራም ጻፍልኝ ያልኩት። ስለዚህ ይሄንን ኢንስትራክሽን ተቀብሎ እንደምታዩት በ5 ሰከንድ ውስጥ ጽፎ ይሰጣችኋል ማለት ነው። ምናልባት እዚህ ጋር ካለው ሰከንድ በላይ የሚወስድ ከሆነ ታይም በላይ የሚወስድ ከሆነ በቀላሉ ትራይ አጌን ትሉታላችሁ። እንደምታዩት ይሄንን ኮድ በቀላሉ ጽፎልኛል ማለት ነው። ይሄ ኮድ በቀላሉ ፋክቶሪያል ኦፍ ነምበር የሲ ፕሮግራም ነው ማለት ነው። C++ ማድረግ ትችላላችሁ። የፈለጋችሁትን ፕሮግራም ራይት ማድረግ ትችላላችሁ ማለት ነው። ስለዚህ እንደምታዩት በስተቀኝ በኩል የጻፋችሁለትን ጥያቄ የሚመልስላችሁ የጻፋችሁለትን ሪዛልት የሚመልስላችሁ አርቲፊሻል ኢንተለጀንስ ዴቨሎፕ ማድረግ ትችላላችሁ። እንደምታዩት የፈለጋችሁትን ጥያቄ ይሰራላችኋል። ሞስት አድቫንስድ የሆነ ሰርች ኢንጂን ዌብሳይት ነው። እንደምትጠቀሙት እንደምትወዱት ተስፋ አደርጋለሁ። ምናልባት ኔክስት ቪዲዮ ላይ እንዲሰራላችሁ የምትፈልጉት ማንኛውም ቪዲዮ ካለ ኮሜንት ሴክሽን ላይ አሳውቁኝ። ኔክስት ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ምናልባት ቻት ጂፒቲ 4ን ወይም ደግሞ ሌሎች ኤአይ ዌብሳይቶችን ወይም ደግሞ ኤአይ እንደዚህ አይነት ሰርች ኢንጂኖች ሊሆኑ ይችላሉ ኦር ዌብሳይቶችን ወይም ደግሞ አፕሊኬሽኖችን እንዳመጣላችሁ ከፈለጋችሁ ኮሜንት ሴክሽን ላይ ምን አይነት ኤአይ አፕ እንደሆነ ምን ሊሰራላችሁ እንደምትወዱም ጻፉልኝ። ኔክስት ቪዲዮ ላይ ደግሞ ለኔም ቪዲዮ ግባት ይሆነኛል። ኔክስት ቪዲዮ ላይ ይዤላችሁ መጣለሁ። ስለዚህ ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው።